17ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በሲዳማ ክልል አዘጋጅነት በዋሳ ከተማ በደማቁ ተከብሯል። ህብረ ብሔራዊ አንድነታችን ለዘላቂ ሰላማችን በሚል በተከበረውለት የፌዴራል ጠቅላይ ሚኒስትር አብይ አህመድን ጨምሮ የሀገሪቱ ከፍተኛ የሥራ ኃላፊዎችና የክልሉ ነዋሪዎች ታድመዋል። ለቱን አስመልክተው መልእክት ያስተላልፉት የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር ሀገራችን በህብረ ብሔራዊ ቀለሞች ያሸበረቀች በብዝሃነት አንድነታችንን የምታጎናጽፍ ውብ ሀገር ስለመሆኑ አመላክቷል። የዘንድሮ በዓል ሰላማችን ያስጠበቅን አንድነታችን ከፍ የምናደርግበት ነው ሲሉ ማክለዋል። አንድነቷ የተጠበቀ ሰላማዋ የተከበረና ልማቷ የተጠናከረ ሀገር እንድትኖረንም የራሱን አስተዋጽኦ ያደርጋል። 17ኛውን የኢትዮጵያ ብሔሮች ብሔረሰቦች ቀን ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ቃል ስናከብር ብዝሃነት ላይ የተመሰረተ ህብረ ብሔራዊ አንድነትን በማጠናከር ዘላቂ ሰላምን ማስፈንና ቀጣይነት ያለው ልማትን ማፍጠን ይቻል ከሚል የመነጨ ሐሳብ ነው። ዜጎች ራሳቸውን በራሳቸው የማስተዳደር ባህልና ማንነታቸውን ወጋቸውን የማሳደግ ልዩ ድል የሰጠ በዓል ነው ያሉት ዋና አፈ ጉባኤው ለዘመናት በጉጉት የሚጠበቅና በደማቁ በአደባባይ የሚከበር ስለመሆኑ ማብራርተዋል። የዘንድሮው በዓል ልዩ የሚያደርገው ይህ ነው ሲሉም ተናግረዋል። የዘንድሮው የኢትዮጵያ ብሔር ብሔረሰቦች ቀን የሚከበረው በአገራችን ተከስቶ የነበረውን ግጭትና ጦርነት በሰላምና በድርድር ለመፍታት መንግስታችን አዎንታዊ እርምጃ እየወሰደ ባለበት ማግስት በመሆኑ የኢትዮጵያ ህዝቦች ችግራቸውን በራሳቸው አቅም የሚፈቱ መሆናቸውንና ታላቅነታቸውን ለዓለም ባስመሰከሩበት ማግስት በመሆኑ የተለየ ያደርገዋል። ሀገራችን ለዘመናት ያልተንበረከከች በብዝሃነት የምታምን አንድነቷ መሰሶ የሆነላት ሀገር ስለመሆኗም አብራርተዋል። ብዝሃነቷ ለአንድነቷ ብርታት፣ አንድነቷ ለብዝሃነቷ ጉልበት የሆኗት ህብረ ብሔራዊ ሀገር ናት። የጋራ ቤታችንን በጽኑ አለት ላይ ለማቆምም አንድነቷ ምሰሶ፣ ብዝሃነቷ ደግሞ ለአንድነቷ ደጋፊ ወጋግራዎች ሆነው አገልግለዋል። እኛ ኢትዮጵያውያን ብሔር ብሔረሰቦች አገራችን ሉዓላዊነቷ እንዲከበር ሁላችንም የየበኩላችንን ድርሻ ከመወጣታችንም በላይ በኢትዮጵያ ሀገረ መንግስት ግንባታ አሻራችንን አስቀምጠናል። ባለፉት ዓመታት ትክክለኛ ፌዴራሊዝም ሲተገበር አልነበረም ያሉት አቶ አገኘው ይህም ለሀገረ መንግስት ግንባታም ሳንካውን ቆይቷል ብለዋል። የለውጥ መንግስት ይህን ለመቅረፍ ስራው ሲሰራ መቆየቱን በማንሳት መንግስት ባለፉት 4 ዓመታት በአገራችን እውነተኛ የፌዴራል ስርዓት እንዲገነባ የተለያዩ ሪፎርሞችን ተግባራዊ እያደረገ ከመሆኑም በላይ ረጅም ጊዜ ያስቆጠሩ የህዝቦችን የራስን በራስ የማስተዳደር ጥያቄ በህዝቦች ተሳትፎ ምላሽ እየሰጠ ይገኛል። ለዚህ ማረጋገጫውም የዛሬውን በዓል የምታስተናግደው አዲሲቷ ሙሽራችን የሲዳማ ክልል ማሳያ ናት። በቀጣይም ያደሩና የተከማመሩ ችግሮችን ለመፍታት መንግስት በርካታ ተግባራት እያከናወነ ይገኛል። ጠላቶቻችን እርስ በርሳችን እንድንበላላ እንድንገዳደልና በፍራቻና በጥላቻ እንድንተያይ ሲሰሩ ቆይቷል ያሉት አፈጉባኤውም ይህም ዛሬ ላይ በርካታ ቆሶችን ፈጥሮብናል ብለዋል። ለዚህ መፍትሄው ደግሞ አንድ ሆኖ መቆም ብቻ ነው ሲሉ አክለዋል። አንድነታችንና ወንድማማችነታችን በመሸርሸር ኢትዮጵያን የማፍረስ ፕሮጀክት ነው። መፍትሄውም አንድነታችን ማጠናከር ነው። መንግስት የህግ የበላይነትን በጀመረው መንገድ ማስከበርን አጠናክሮ ይቀጥላል፣ መቀጠልም አለበት። ምሁራን፣ የሚዲያ ሰዎች፣ የአገር ሽማግሌዎች፣ የሃይማኖት መሪዎች ዛሬም እንደ ትላንቱ ለህግ የበላይነት መከበር፣ ለህዝባችን አንድነትና ወንድማማችነት መጠናከር የበኩላችሁን ድርሻ እንድትወጡ ጥሬን አስተላልፋለሁ። ኢትዮጵያ የብዙ ብሔረሰቦች ቅይጥ ሀገር ናት። እናም ህብረ ብሔራዊ አንድነታችንን በማጠናከር ለሀገራችን ከፍታ መስራት ይጠበቅብናልም ብለዋል። በዓሉ በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ሁሉም አካላትም ምስጋናቸውን ቸረዋል።